ሰላም ጤና ይስጥልን ተመልካቾቻችን፣ ይህ የወቅታዊ ጉዳይ ፕሮግራማችን ነው። በዛሬው ዝግጅታችን ከህወሓት ስራ አስፈጻሚ ኮሚቴ አባልና የርዕሰ መስተዳደሩ አማካሪ አቶ ጌታቸው ረዳ ቆይታ ይኖረናል። አብራችሁን ሁኑ። አቶ ጌታቸው እንኳን በሰላም መጡ። አሁን ያለው ሁኔታ የተለያዩ መረጃዎች እየወጡ ነው የሚገኙት ከሀገር ውስጥና ከዓለም አቀፍ መገናኛ ብዙሃንና አሁን ያለው ሁኔታ ምን ይመስላል? እስኪ መረጃ ቢሰጡ። አሁን ያለንበት ሁኔታ አጠቃላይ ጦርነት ሁኔታ ውስጥ ነው ያለነው። ከአሁን በፊት ለሁለት ዓመት ተኩል ምናልባት ሶስት ዓመት ለጠጋ ጊዜ በትግራይ ህዝብ ላይ ሁሉም አይነት ተንኮሎችን፣ ሁሉም አይነት አሻጥሮችን እየፈጸመ ህዝብን የማንበርከክ እንቅስቃሴ ያደረግ የነበረው የአብይ አህመድ ቡድን አሁን ይሉኝታ ምናምን የሚባል ቀርቶ ወደ ቱማላ ጦርነት የገባበት በትግራይ ህዝብና በትግራይ መንግስት ላይ አለኝ የሚለው ማንኛውንም አይነት መሳሪያ ከመጠቀሙ በኋላ እንደማይል በግልጽ በአደባባይ ያወጀበት የትግራይ ህዝብ ለማንበርከክ ያስችላሉ ብሎ ያመነባቸውን አጠቃላይ ኦፕሬሽኖች ማካሄድ የጀመረበት አገሪቱ ውስጥ አሉ የሚባሉ እስካሁን አሉ የሚባሉ ወታደሮችን ከየቦታው ለቃቅሞ ትግራይን ለማንበርከክ ለአንዴና ለመጨረሻ በሚል ምናልባት መፈክሩም ከመንግስቱ ያለመፈክር መፈክር ጋር በሚመሳሰል መልኩ እንቅስቃሴ ያቀጣጠለበት ሁኔታ ነው የምንገኘው። ሰው አሁን ያለንበት ሁኔታ አጠቃላይ ጦርነት ሁኔታ ነው። አክቹዋል ጦርነት የሚካሄድባቸው አካባቢዎች አሉ። ትግራይን ከተለያየ አቅጣጫ የመክበብ እንቅስቃሴው በጣም ተጠናክሮ ቀጥሏል። በርካታ ክፍለ ጦሮች ከተለያዩ አካባቢዎች ተንቀሳቅሰው በትግራይ እና በአማራ ክልል በትግራይና በአፋር ክልል አዋሳኝ አካባቢዎች ላይ ተሰማርተው ለውጊያ ዝግጁ የሆኑበት ኤኒ ሚኒት ጦርነት የሚካሄድባቸው በተለይ በምዕራብ አካባቢ ያሉት አካባቢዎች ብቻ ሳይሆኑ በሌሎች አካባቢዎችም ኤኒ በሆነ ደቂቃ ጦርነት ሊነሳ የሚችልበት ሁኔታ ነው ያለው። ይህንን መግለጽ ብቻ ነው። ቅድም ሲያነሱት ነበረ፣ በተለይ በአብይና ቡድኑ የብልጽግና ስብስብ የተለያዩ ዛቻዎችና ማስፈራሪያዎች እየተሰነዘሩ ነው የሚገኙት። ሁሉም በየፊናቸው የተለያየ መግለጫዎችን ሲሰጡ ሰንብተዋል እና በተለይ የድብደባ ራሱ ይካሄዳል የሚል አብይ አህመድ ትላንትና ማሰምተዋል፣ ይህንን ማስፈራሪያ በትግርኛ ቋንቋና ይህንን ምንድን ነው የሚያመለክተው? ምንድን ነው ስለዚህስ ምንድን ነው የሚሉት? አብይ አህመድ እንዳልኩሽ ሁሉም አይነት መሳሪያ ካለው ከመጠቀም ወደኋላ አይልም። መርዝ ካገኘ መርዝ ይጠቀማል። ኒውክሌር ካገኘ ኒውክሌር ይጠቀማል። ሶ አውሮፕላን ካገኘ አውሮፕላን ይጠቀማል። ሚሳይል ካገኘ ሚሳይል ይጠቀማል። በተግባርም አውሮፕላን ለመጠቀም ከትናንት ወዲያ ተንቀሳቅሶ አንድ አውሮፕላን ልኮ ጥቃት ለማድረስ ሞክሯል። ትናንትና ባለኝ መረጃ ሰፊ የማጥቃት ሙከራዎች ተደርገዋል በአውሮፕላን። ያው የአየር መከላከያ ሁኔታው ትንሽ አላላወስ ያለ ስለመሰለኝ ካልሆነ በስተቀር በርካታ ጥረቶች ሲያደርግ ቆይቷል። እኔ አሁን ይህን ማድረጉ አይደለም የሚያስገርመኝ፣ አያስገርምም። ምክንያቱም ሁሉም አይነት መሳሪያ ይጠቀማል ካልን እጁ ላይ የገባ ማንኛውንም አሻንጉሊትም ምንም ከመጫወት ወደኋላ አይመለስም ማለት ነው። ትንሽ የሚያስገርመው ምናልባት የአእምሮ ጤንነቱንም እንድጠራጠር ያደረገኝ ምክንያቶች ነበሩ ለመጠራጠር የሚያስችሉ። ትናንት ሲናገር የነበረው ህዝብ ወደ ገበያ እንዳይወጣ፣ ብዙ ህዝብ ወደሚሰባሰብበት ቦታ እንዳይሄድ፣ ምክንያቱም እሱ ደበድባለሁ ነው ያለ። ምናልባት እነ ሙሶሎኒ እነ ሂትለር የዘር ማጥፋት ወንጀል፣ የጦር ወንጀል ሲፈጽሙ የጦር ወንጀል እየፈጸምን ነው ብለው በአደባባይ መናገር አይናገሩ ነበር። ለፍትህ፣ ለጀርመናውያን ልዕልና፣ ለወዘተ በሚል ነው ቋንቋ የሚጠቀሙት እንጂ ገበያ ደበድባለሁ፣ ህዝብ የተሰበሰበበት ቦታ አጠቃለሁ ማለት እየፈጸምሽው ያለውን ወደፊትም ልትፈጽም ያሰብሽውን የጦር ወንጀል በአደባባይ ማመን ማለት ነው። ከዛ አንጻር ነው ትንሽ ያስገረመኝ እንጂ እንዳልኩት አብይ እጅ ውስጥ የገባ ማንኛውም መሳሪያ ከመጠቀም ወደኋላ የሚልበት ምክንያት የለም። በእኛ በኩል አይጠቀምም የሚል ብዥታ የለብንም። ይጠቀማል ብለን እናምናለን።
አንድ ነገር ግልጽ መሆን ያለበት ምናልባት በሂደት የገለጽነው ነው ምንመጣው አብይ ለሚወስዳቸው እርምጃዎች እጥፍ እርምጃዎችን እንወስዳለን። የአብይ አውሮፕላኖች የሚነሱባቸው ኤርፖርቶች የትም ይሁኑ የትም የተነሱትን አውሮፕላኖች እንመታለን። ድንገት ያመለጠ አውሮፕላን ካለ አውሮፕላኖቹ ያረፉበት አውሮፕላኖቹ የተነሱበት ኤርፖርቶች የትም ይሁን የትም በእጥፍ እርምጃ እንወስዳለን። እዚህ ላይ ምንም ብዥታ ሊኖር አይገባም። ሶ ለእኔ የሚያሳስበኝ የአብይ ፉከራ አይደለም። የሚያሳስበኝ በእንደዚህ አይነቱ እብሪት፣ በእንደዚህ አይነቱ የለየለት እብደት አደባባይ ላይ ወጥቶ የሚናገር ሰው ራሱን የሀገር መሪ ነኝ ብሎ ሲናገር ተው የሚለው ሰው መጥፋቱ ነው ትንሽ የሚያሳስበኝ። ከዛ አንጻር ማየት የምፈልገው በተለይ ከዚህ ጋር በተያያዘ ግን ሚዲያዎችም የመሀል ሀገር ሚዲያዎችም የተለያየ መረጃዎች እየሰነዘሩ ነው የሚገኙት። የተለያዩ ቦታዎች ያስመልሰናል የሚሉ በህዝቦች ዘንድ ትንሽ ብዥታን የሚፈጥሩ መረጃዎች እና ስለዚህ ምን አስተያየት አለው? ውጊያ እየተደረገ ነው። ያው ውጊያ ሲደረግ ሲጠናቀቅ ምን አይሆንም ነው ውጊያው ሲደረግ አንድ ቦታ አንድ ኮረብታ ትይዣለች፣ የሆነ ኮረብታ ታስመልሻለች። በእንደዚህ አይነት መልኩ የውጊያ ባህሪ ነው። ሰው ከዛው ውጊያ ባህሪ አንጻር የኮረብታዎች መለዋወጥ የቦታዎች መለዋወጥ ቢኖር ብዙ አስገራሚ ነገር አይደለም። ጦርነት ምናልባት ከፍተኛ የድል ጥማት የነበራቸው መሆኑ እንደዚህ አይነት የማንበርከክ ፍላጎት የሆነ ቦታዎች አካባቢ የሰሜን እዝ በአጠቃላይ ባለፈው ሳምንት በተደረገው እንቅስቃሴ ከትግራይ መንግስት ጋር አብሮ ለመስራት የወሰነ ኃይል የመኖሩን ያክል ሰሜን እዝ ውስጥ ተወሰነው ለሻዕቢያ እጁን ይሰጣል። ቁጥሩ ብዙም ባይሆን የሚናቅ አይደለም። የተወሰኑ አካባቢዎች ደግሞ የትግራይን መንግስት እንቅስቃሴ ለማደናቀፍ የሚያስችሉ አንዳንድ ሙከራዎች ሲያደርግ ነበረ። ከእነዚህ ሙከራዎች ጋር ተያይዞ አብይም ከሌሎች አካባቢዎች አሰባስቦ ያመጣቸው በተለይ ደግሞ ጉዳዩ የአማራና የትግራይ ግጭት ለማስመሰል ከእንደዚህ አይነቱ ነገር ማትረፍ ስለሚፈልግ የራሱን አጀንዳ ለማስፈጸም ቢሆንም በትግራይ ህዝብና በትግራይ በአማራ ህዝብ መካከል ቁርሾ ለመፍጠር በማሰብ የአማራ ግዛት እናስመልሳለን ብለው የሚያስቡ ምንም ይሁን ምን ጥቂት የፖለቲካ ሰብና የጎደላቸውን ሰዎች አጀንዳ ለማስፈጸም የሚያስችል የአማራ ልዩ ኃይልንም የዚሁ አካል አድርጎ የሚደረግ እንቅስቃሴ አለ። ስለዚህ ከእነዚህ እንቅስቃሴዎች አንጻር እዚህም እዚያም የታዩ ዴቨሎፕመንት ይኖራሉ። እነዚህ ዴቨሎፕመንት አጠቃላይ ጦርነቱን ውጤት የሚወስኑ አይደለም። እንዳልኩት ጦርነቱ እየተካሄደ ያለው በታወቀ ድንበር ውስጥ እዚህና እዛ በሚል ነገር አይደለም። እንዳልኩሽ ምዕራብ አካባቢ የተወሰኑ ፖኬት የሰሜን እዝ ከትግራይ መንግስት ጋር መተባበር ሲጀምር ያልተስማሙ ጥቂት ቡድኖች አሉ። ከነዚ ጋር ተያያዘ የተለያዩ እንትኖች ይኖራሉ። ያስመለሱት ቦታ ያሉት ነገር ግን የለም። የሚመለስ ቦታ በሶስት ቀን ግጭት የሚመለስ ቦታ ወይም የምታቆዩ ቦታ የሚባል ነገር ስለሌለ ማለት ነው። ምናልባት ይህንን ጦርነት መጀመሪያ ሲጀመር ከትግራይ ብሔራዊ ክልላዊ መንግስት የተሰጠው መግለጫ እና በአህዳዊ ቡድን የተሰጠ መግለጫ የተለያዩ ናቸው፣ እርስ በርሳቸው የሚጣረሱ ናቸው። ከብሔራዊ ክልላዊ መንግስት የተሰጠው መግለጫ የሰሜን እዝ መከላከያ ኃይል ከትግራይ ልዩ ኃይል ጋር ተባብሮ ሀገሪቷን ለማዳን እንደወሰነ ነበረ የተነገረው። ከቡድኑ የተነገረው ደግሞ በመከላከያ ኃይል ጥቃት እንደተፈጸመ ነው እና ይህንን እርስ በርሱ የሚጣረስ መረጃ አለ። በዛ ላይ ደግሞ የሰሜን እዝ መጻኢ ዕጣ ፈንታ በተለይ በትግራይ ላይ ምንድን ነው የሚመስለው? ምንድን ነው የሆነ መሰለሽ፣ አብይ ጦርነት ሲያውጅ የጦርነት አዋጁ አንዳንዶቹ የሰሜን እዝ አዛዥ ጀነራል መኮንኖች ኃይል እያንቀሳቀሰ እንደሆን በፍጹም አያውቁም። ግራ የሚያጋባ ነው የሆነባቸው። እሱ በዚህ ጉዳይ ላይ ውይይት ጀመሩ። በርካታ አዛዦች ናቸው ያሉት የሰሜን እዝ። ዋናዋ አዛዥ በህመም ከዚህ ቦታ ተለይተው ስለነበረ ዋናው አዛዥ በዚህ ጉዳይ ላይ ቢኖሩ ኖሮ የሚሉት ምን ይሆናል የሚለው ዝም ብሎ ግምት ብቻ ነው ሊሆን ይችላል። ሰው ከሌሎቹ ጋር በዚህ ጉዳይ ላይ ተነጋገር። በወሳኝ መልኩ ብዙዎቹ በአብይ አካሄድ ደስተኞች አልነበሩ። ምንም
በዚሁ ዳላ ያብይ አካሄድ ትክክል ነበር ብሎ የሚሟገት ሰው አልነበረ። አንዳንዶቹ እንደምታውቀው ይሄ ፕሮፌሽናል አርሚ ነው። አብይ ያጠፋው ጥፋት እየሰራው ያለው ስራ አጥፊ እንደሆነ ያውቃል። ግን ደግሞ አብይ የላከውም ሰራዊት የራሳችን ሰራዊት ነው። ከዚህ ጋር ቀጥታ መግጠም በጣም ያሳሰባቸው ነበሩ የተወሰኑ ናቸው። አብዛኛው ግን ይህ አካሄድ በጣም አደገኛ ነው። ስለዚህ የትግራይ መንግስት የማጥቃት ጉዳይ አይደለም፣ ሀገር የማፍረስ እንቅስቃሴ ነው፣ ሰራዊት የማፍረስ እንቅስቃሴ ነው የሚል ጠንካራ አቋም የያዙ ነበሩ። ሰው ከእነዚህ ጋር ተባብረን ለመስራት ወሰን። አንዱ ነገር ምንድን ነው? ሰሜን እዝ የውጭን ወረራ ለመቀልበስ ተጠናክሮ ያለ በጣም የሚያኮራ ተግባር የፈጸመ እዝ ነው። የሰሜን እዝ ከራሱ ወታደር ጋር እንዲጋጭ ከራሱ ሰራዊት የትግራይን ልዩ ኃይል እንደ ባዕድ የሚቆጠረው አብይ የትግራይ ሚሊሻ የትግራይን ህዝብ እንደ ባዕድ ነው የሚቆጥረው። እሱ ችግር የለውም። ይሄ ሰራዊት ግን ከሌላ እዝ ከመጡ ሌሎች የሰራዊት አባላት ጋር እንዲጋጭ የሚያስችል ሁኔታ ተፈጠረ። በእኛ በኩል የወሰነ ውሳኔ ምንድን ነው? የሰሜን እዝ ውስጥ የነበሩ የጦር ፕሮፐርቲስ የሚባለው ለጠላትን የውጭ ጠላትን ለመመከት ብሎ የያዛቸው መሳሪያዎች የትግራይ ህዝብ ለማጥቃት ወይ የራሱን ሌላ ሰራዊት ለማጥቃት ሊጠቀምባቸው ፈቃደኛ ያልሆነ ፓርት ያልሆነው ኃይል በዚህ ጉዳይ ላይ ተቃውሞውንም ጭምር እያሰማ አደባባይ ላይ መውጣት የማይፈልግበት በርከት ያለው ግን የትግራይ መንግስት ይህን ኃላፊነት ወስዶ ቢንቀሳቀስ ተቃውሞ እንደሌለው የገለጸበት በዛ ላይ ተመስርቶ የትግራይ መንግስት እነኝህን የጦርነት ማካሄጃ ፕሮፐርቲዎች ንብረቶችን ሙሉ በሙሉ በእጁ ያስገባበት ሁኔታ ነው የተፈጠረው። ይህንን የሚቃወሙ እዚህም እዚያም የተወሰኑ እንቅስቃሴዎች ትርጉም የሌላቸው ግጭቶች አስነስተው ሊሆን ይችላል። እነዚያ ግን ዋናውን ነገር አይደለም የሚቀይሩት። የተወሰኑት እንዳልኩሽ አብረው ለመስራት ዝግጁ የነበሩ ቢሆንም ለምሳሌ ሁለት ጀነራሎች የክፍለ ጦር አዛዦች እኛ ጋር ለመስራት ዝግጁ የነበሩ ቢሆንም ባለቀ ሰዓት ምን እንዳስወሰናቸው አይታወቅም። የተወሰኑ ጦር መሳሪያዎችን ይዘው ወደ ሻዕቢያ የገቡበት ምናልባት በእኛ እምነት አስቀድሞም ከሻዕቢያ ጋር ሻዕቢያ ማለት ይከብዳል አሁን ከኢሳያስ አፈወርቂ ጋር አብይ ባለው ምክንያቱም የሻዕቢያ አብዛኛው አፓራተስ ይህን ጦርነት አይፈልገውም። ሰራዊቱ ይህን ጦርነት አይፈልገውም። ታክቶታል። የመሪዎች መጫወቻ መሆን በጣም ታክቶታል። ከነዛ ጋር በተያያዘ የሄዱ ሁለት ሰዎች እንዳሉ አውቃለሁ። አሁን ስታተስ ቅድም ያልሽው የሰሜን እዝ ዕጣ ፈንታ ምንድን ነው የሚለው የሰሜን እዝ አባላት በሙሉ ዋና ኃላፊነታቸው እንግዲህ ፈቃደኞች ሆነው የትግራይ መንግስት ይህንን ንብረት ተቆጣጥሯል ማለት የትግራይ መንግስት የትግራይን ህልውና የማስከበር እንቅስቃሴው የብዙዎቹ እምነት ነው፣ የእኛም እምነት ነው። ኢትዮጵያን ከመፍረስ ለማዳን የሚደረግ እንቅስቃሴ አካል ነው ብለን ነው ምናምነው። አሁን እሱ እዛ ላይ አይደለም ጊዜ ማባከን የምፈልገው። የአገሪቱ ሰራዊት ዳር ድንበር ማስጠበቅ የነበረበት ሰራዊት የአብይ አህመድን የወፈፌነት ጥም ለማርካት ተግተልትሎ የሚመጣበት ሁኔታ ይህንን ማስቆም ካለብን የአብይ አህመድን ትእዛዝ እንደ ጠቅላይ አዛዥ ቆጥሮ የሚንቀሳቀስ ህዝብ ሊኖር አይገባም የሚል ስምምነት አለን። ስለዚህ የሰሜን እዝ አባላት አሉ፣ ትጥቃቸውን እንዲፈቱ የሚደረጉበት ምክንያት የለም። ዞሮ ዞሮ የውጭ ወራሪ ኃይል ሲመጣ የእነሱም ጠላት ስለሆነ አሁን ባለን ኢንጌጅመንት ግን የአብይ አህመድን ትእዛዝ የሚቀበል ሰሜን እዝ የሚባል እዝ የለም። ስለዚህ አንጻር ነው መታየት ያለበት። አሁን ይህንን ጦርነት መከፈቱን ተከትሎ በተለይ በትግራይ ተወላጆች ላይ ያነጣጠሩ ከፍተኛ ጥቃቶች እየተሰነዘሩ ይገኛሉ። አዲስ አበባና ሌሎች አካባቢዎች ላይ በመከላከያ ኃይል የነበሩ የትግራይ ተወላጆች እንዲቀነሱ ተደርጓል። ስለዚህስ ምን ይላሉ? በጣም አሳዛኝ ነው ከማለት ውጭ ብዙ ማለት አይቻልም። ኢትዮጵያ መከላከያ ሰራዊት ውስጥ የሚሰሩ የትግራይ ተወላጆች ለሲቪለንስ ነጋዴዎች ፐርሰክሽን ብዙ ነው። ኢትዮጵያ መከላከያ ሰራዊት ከፍተኛ የጦር መኮንኖች ሳይቀር አሁን በቅርብ ጊዜ በቁጥጥር ስር መዋል ጀምረዋል። አብይ ጥላውንም አያምንም በዚህ ሰዓት። ስለዚህ የትግራይ መኮንኖች አጠገቤ ካሉ የሆነ ነገር ያደርሱብኛል ብሎ ያስባል። አጠቃላይ ዲስፖዚሽኑ፣ አጠቃላይ አስተሳሰቡ አብይ ትግራይን በመፍራት ትግራይን በመጥላት ላይ የተመሰረተ ነው። ጥያቄ ነው። ሌሎች ህዝቦች ምንም ፍቅር የለውም አውቃለሁ። ሌሎች ህዝቦች ንቀት ነው ያለው። እዚህ ውስጥ ፍርሃትና ድንጋጤ ታክሎበት ግን
anything ትግራይ ጋር የተያዘ ነገር አጠገብ እንዳይደርስ የሚል ነገር ማሳየቱ ብዙ የሚያስከረው ነገር አለ። ሰው እንትኑ ተጠናክሮ የሚቀጥል ነው የሚሆነው። እኔ በሰራዊት ውስጥ ያሉ የትግራይ ተወላጆች በነገራችን ላይ ሰሜኑ ዙ ውስጥ ያሉት ሁሉም የትግራይ ተወላጆች ከትግራይ መንግስት ውሳኔ ጋር 100% ይስማማሉ ማለት አይደለም። ፖለቲካሊ ማለት ነው። በዋናነት ግን የትግራይ ህልውና የሚሆን የሀገር ህልውና ከማስጠበቅ አንጻር ተመሳሳይ እውነት ነው ያለን። አሁንም ቢሆን የአብይ አህመድ ባይ ዘ ወይ ካሊጉላ የሚባል የሮማ ቄሳር ነበር። ካሊጉላ ማንም ተው የሚለው ስለጠፋ ማበዱ ኋላ ነው የታወቀው። ፈረሱን የራሱ በጣም የወደው ፈረስ ነበረው። ሴናተር አድርጎ የሾመ ንጉስ ነበረ። ግን ተው የሚለው ስለጠፋ ነው እንጂ ማበዱ ነው ኋላ ነው የታወቀው። ግን ማበዱ ሳይታወቅ ብዙ ስራዎችን ሰርቷል። ሶ የዚህ እብደት አካል እንዳይሆኑ ባሉበት ራሳቸውን ማዳን የሚያስችል ስራ እንዲሰሩ ከራሳቸው ማዳን በላይ ከሌሎች ኢትዮጵያውያን የስራ ባልደረቦቻቸው የትግል አጋሮቻቸው ጋር በመሆን የአብይ አህመድን አስተዳደር ልክ የሰሜን እዝ ጓዶች እንዳደረጉት ይህንን የጥፋት ዘመቻ በቃ ሊሉት የሚችሉበት ሁኔታ መፈጠር መቻል አለበት። ምናልባት በዚህ ጉዳይ ዓለም አቀፍ ሚዲያዎች የተለያዩ ዘገባዎች ነው እያወጡ የሚገኙት። አሁን የአልጀዚራ ዘገባ ስመለከት ነበር፣ አብይ አህመድ ትግራይ ላይ ጦርነት የመክፈት ምንም አይነት ስልጣን የለውም፣ አሁን የስልጣን ሽግግሩን ነው ማከናወን ያለበት እንጂ ምንም አይነት ተግባር የመፈጸም ስልጣን እንደሌለው ሲገልጽ ነበር። የተለያዩ ዓለም አቀፍ ምሁራን ገብተው ሲገልጹ ነበረ። ሌሎች ዓለም አቀፍ ሚዲያዎችም እንደዚሁ አሁን የተፈጠረው ጦርነት በሁለቱም ወገኖች የሚያልቅ አይደለም፣ የምስራቅ አፍሪካ ሰላምን የሚያናጋ ነው የሚሉም በርካቶች እየተናገሩ ነው የሚገኙትና በመጨረሻ ለትግራይና በአጠቃላይ ለኢትዮጵያ ሕዝብ ያለውትን መልእክት በዚሁ ለትግራይ ሕዝብ ይሄ ጦርነት በጸሎት ብቻ የምናስቆመው ጦርነት አይደለም። ልክ እንደለመደው የትግራይ ሕዝብ ለማንም ጠላት እንደማንበርከክ ሁሉ አሁንም ቢሆን በጽናት መቆም መቻል አለበት። እንደምናሸንፍ ምንም አንጠራጠርም። አብይ ወደ ሁሉም አቅጣጫ ነው የተኮሰ ያለው። በተለይ ለአማራ ህዝብ ማስተላለፍ ለአማራ ወጣት ማስተላለፍ የምፈልገው መልእክት አለ። የአማራ ፖለቲካ አጀንዳው አይደለም አብይ አህመድ። የአማራ ፖለቲካ እንዲረጋጋ ቢፈልግ ኖሮ መሪዎች ሲገደሉ ሲያስገድል፣ መሪዎች በየጊዜው በፈለገው ሰዓት ሲቀይር ሲያቀያየር የአማራ ወጣት የስራ እድል ጥያቄ መፍታት ሳይሆን የልማት ጥያቄ መፍታት ሳይሆን ለሱ የጥፋት አጀንዳ የእሳት ማገዶ እንዲሆን ነው እየተንቀሳቀሰ ያለው። ስለዚህ የአማራ ህዝብ ይህንን ሸቃጭ አቁም ማለት መቻል አለበት። ከወንድሙ ከሌሎች ወንድሞቹ ከየትም ከኢትዮጵያ አካባቢዎች የሚኖሩ ወንድሞቹ ጋር የሚያጋጨውን ከትግራይ ጀምሮ የሚያጋጨውን ስራ እየሰራ ያለን ቡድን ማጋለጥ መቻል አለበት፣ መቃወም መቻል አለበት። ሌሎች ኢትዮጵያውያን ይሄ አብይ የጀመረው ዘመቻ በነገራችን ላይ ከኢሳያስ አፈወርቂ ጋር በትብብር የተደረገ ዘመቻ ነው። ትግራይ ዝም ብሎ ትግራይ ብቻ አይደለም፣ የኢትዮጵያ ኢንተግራል ምንድን ነው የኢትዮጵያ ታሪክ ዋነኛ አካል ተብሎ የሚቆጠር ከምንም ነገር በላይ ግን አሁን ባለው እስካሁን አልፈረሰም ብለን ስለምናምን ፌዴራላዊ ዴሞክራሲያዊ ሪፐብሊክ ኢትዮጵያ በምትባለው ውስጥ የፌዴሬሽኑ አካል ነው ትግራይ። ትግራይ ላይ የሚደረግ ዘመቻ ዝም ብሎ ትግራይ ላይ የሚደረግ ዘመቻ አይደለም። ፌዴሬሽኑን ለማፍረስ ሀገር እንደ ሀገር ለማፍረስ በተለይ ከኢሳያስ ጋር ተደርጎ በትብብር የሚደረገው እንቅስቃሴ ሀገር ሉዓላዊነትንም ጭምር የደፈረ እንቅስቃሴ ነው። አንጻር ሁላችንም በቃ ልንለው ይገባል የሚል መልእክት ነው ማስተላለፍ የምፈልገው ለትግራይ ህዝብ። አሁንም ደግሜ ማለት የምፈልገው በነበረው ጽናትህ ቀጥል። ሁሉም የትግራይ ተወላጆች ከሌሎች አጋሮቻችን ጋር በመሆን ይህንን የለየለት የእብደት ወረራ እናከሽፋለን። ምንም እዚህ ላይ ጥርጣሬ ሊኖር አይገባም። አቶ ጌታቸው ለሰጡን ማብራሪያ እጅግ ነው እናመሰግነው። እናመሰግናለን። ተመልካቾቻችን ከአቶ ጌታቸው ረዳ ያደረግነው ቆይታ በዚሁ አጠናቀቅን። መልካም ጊዜ።